ዶግስ እንግዲህ ክሌም ማድረግ ተጀምሯል። ክሎን ማድረግ የተጀምረው ግን ኦኬክስ፣ ባይቢት እና ቴሌግራም ዋሌቶች ጋር ብቻ ነው። ሌሎች ዋሌቶች ጋር እንግዲህ በቀጣይ ኦግስት ሃያ ጀምሮ ክሌም ማድረግ እንደሚጀምር ተናግረዋል። ስለዚህ እነዚህ ዋሌቶች ያሏችሁ ክሌም ማድረግ ትችላላችሁ። ዋሌቶች ከሌሏችሁ ደግሞ ቪዲዮ የሰራሁት ስላለ እዚህ ጋር ገብታችሁ ማየት ትችላላችሁ ማለት ነው። ከዛ ውጭ ግን ክሌም ማድረግ የሚቻለው ከኦገስት 20 በኋላ መሆኑ ታውቋል። ስለዚህ እነዚህ ዋሌቶች ደግሞ ኮኔክት ማድረግ ያለባችሁ ኬዋይሲ ቬሪፊኬሽን መጨረሳችሁን እርግጠኛ መሆን አለባችሁ። ከዛ ውጭ ግን አይጠቅምም ማለት ነው። እነሱም ኬዋይሲ ቬሪፊኬሽን መጨረስ እንዳለባችሁ ተናግረዋል። ሶ ስለነዚህ ሙሉ መረጃ ስላለ እዚህ ዩቲዩብ ላይ ገብታችሁ ማየት ይቻላል ማለት ነው። የቦቱ ክሌም በተን ካልመጣችላችሁ ደጋግማችሁ ኤክስ እያደረጋችሁ ደጋግማችሁ መሞከር ትችላላችሁ። ምክንያቱም በአንድ አይመጣም ስለተጨናነቀ ቦቱ ማለት ነው። ከዛ ውጭ ምንም መቸኮልም አያስፈልግም። እስከ ኦገስት 20 ኦልሞስት ቀን ስላላችሁ በሰራላችሁ ሰዓት ማውጣት ስለምትችሉ ማለት ነው። ከብዙ ሙከራ በኋላ ስትከፍቱት የሚመጣላችሁ በተን ይሄ ነው ማለት ነው። ዲፖዚት ቱ ኤክስቼንጅ የምትለዋን በተን እንጫናለን። እሷ እንደተጫን ኤክስቼንጅ እና ዋሌት ኢን ቴሌግራም ይላለ። ኤክስቼንጅ ማለት ባይቢት እና ኦኬክስ ናቸው። ዋሌቲን ቴሌግራም ደግሞ ቴሌግራም ዋሌት ማለት ነው። ስለዚህ የቴሌግራም ዋሌቲን መርጫለሁ። እሱን ከመረጡ በኋላ ኮንቲኒው የሚለውን ከታች በተናለች እሷን እጫናለሁ ማለት ነው። በኦኬክስ ወይም ደግሞ በባይቢት ማድረግ የፈለጋችሁ ከታች ኤክስቼንጅ በሚለው ነው። እኔ አሁን ቴሌግራም ዋሌቴ ሎድ እያደረገ ነው። እሱን እጠብቃለሁ። እዚህ ጋር እንግዲህ ዶግ ኮይንን በመጠቀም ኤክስቼንጅ ማድረግ እንደምንችል ያም ዩኤስዲቲ፣ ቢትኮይን እና ቶን ኮይን እንዲሁም ኖት ኮይን ላይ ኤክስቼንጅ ማድረግ እንደሚቻል፣ ፒቱፒ ላይ ደግሞ ትሬድ ማድረግ እንደምንችል ዶግን ማለት ነው። ከዛ ውጭ በሶስተኛ ደረጃ ሴንድ ቱ ቴሌግራም ኮንታክትስ፣ በቴሌግራም ኮንታክቶች ላይ ላሉ ሰዎች ኢንስታንትሊ መላክ እንደምንችል ያሳየናል ማለት ነው። እዚህ ጋር እንግዲህ ብዙ ጊዜ የሚጠየቁ ጥያቄዎች መቼ ነው ዶግ ሊስት የሚሆነው፣ ያለንን ባላንስ መቼ እናያለንና እንዴት ነው መውጣትና መሸጥ እና መግዛት የምንችለው የሚሉ ጥያቄዎች አሉ። እነዚህ እያንዳንዳቸውን ክሊክ እያደረጋችሁ ማየት ትችላላችሁ። ከዛ ውጭ ወደ ሪተርን ቱ ዶግስ የሚለውን ስንጫን፣ እሺ ወደ ዶግ ቦት አሁን ሪተርን አድርገናል። ሪተርን ስናደርግ እንግዲህ የስኪፕ ጎይንግ አድርግ ነው የሚለኝ ቴሌግራም ዋሌት ላይ ውዝደሩ ስላልሁት፣ አሁን በዛው መቀጠል ትፈልጋለሁ ወይስ መቀየር ትፈልጋለሁ የሚለኝ እኔ መቀጠል እፈልጋለሁ ላለው። ስለዚህ የስ ኪፕ ጎይንግ የምትለዋን በተን እጫናለሁ ማለት ነው። ኪፕ ጎይንግ ካልሁት በኋላ ከዛ አይ ኮንፊርም እለዋለሁ። ኮንፊርም ስለው ውፍ ይላል። እንግዲህ ዲፖዚት ኢን ፕሮግረስ እንደሆነ እያሳየን ነው። ጨርሰናል ማለት ነው። ዲፖዚት ፕሮግረስ እንደሆነ እና እስከ ኦገስት 20 ታግሰን እንድንጠብቅ ነው የሚያሳስቡት። ስለዚህ እስከ ኦገስት 20 ሊስት እስከሚሆን ድረስ እንጠብቃለን። ዲፖዚታችን ደግሞ ዋሌታችን ላይ ዲፖዚት ይሆናል ማለት ነው። እዚህ ጋር አሁን ዋሌቱ ጋር ወይም ቦቱ ጋር እንደሚያሳየን እኔ ያለኝ ይህ 62385 የሚለው ውድረው እያረጉ እንደሆነ ፕሮግረስ ላይ እንደሆነ እያሳይ ነው ያለው። ፕሮሰስ ይሄ ነው። ጨርሰናል ማለት ነው።